ሰላም ሰላም፣ እንዴት ናችሁ የተከበራችሁና የተወደዳችሁ ውድ ተመልካቾቻችን። ይህ ዳታስ ከኤቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ ቲክታከር ደግሞ ብዙዎቻችን የምናውቀው የሰይፉ ልጅ ነኝ ሲል ነው ማለት ነው። ዛሬው ቆይታችን ከኤፍሬም ጋር ነው ማለት ነው። ኤፍሬም እንኳን ደህና መጣ። እንኳን ደህና ቆያችሁ። እስኪ ወደ ጨዋታችን ስንገባ የመጀመሪያ የቲክቶክ ቪዲዮ የቱ ነበረ ታስታውሳለህ? ያው በፊት ላይ ቪዲዮዎች ምናምን ሰራ ነበረ። አንድ ሶስት ቪዲዮዎች ሰርቻለሁ ከሴፉ ልጅ በፊት ማለት ነው። እና ያው እኔን ታዋቂ ያደረገኝ የሴፉ ልጅ የሚለው ቪዲዮ ነው። ያው እንደ ቀልድ የተሰራ ቪዲዮ ነው እና በብዙዎች ዘንድ ሲደርስ ያው ታዋቂ ሆንኩበት ማለት ነው። ታዋቂ ሆንክበት። መጀመሪያ ግን አስበው ነበረ ማለት መጀመሪያ ይህንን ሀሳብ ስታመጣ ታርጌትህ ምን ነበረ? የምር ሾው ላይ የመቅረብ ነበረ ወይስ ደግሞ እንደ ቀልድ ነበር የጀመርከው? አሁን እንዳልከኝ ማለት ቪዲዮ የተሰራው እንደ ቀልድ ነው የሰራሁት። ያው እሱም ሾው ላይ ተናግሬ ያለው እንደ ቀልድ ነበር የሰራሁት ቪዲዮን እና በአጋጣሚ ሆነና ያው ቪዲዮ መታይ ሲጀምር ያው እኔም ቀጠልኩበት ማለት ነው። እና እንደ ቀልድ የተሰራ ቪዲዮ ነው ማለት ላይክ ምንም አስበህበት ወይ ሰይፉ ጋር ቀርባለሁ ብለህ ሳይሆን ላይክ በቃ ዝም ብለ ሰራው፣ ግን የሆነ አይነት ሀሳብ ነበረ መቼ? ማለት ያው ሴፍ ሾ ላይ መቅረብ ፈልግ ነበረ፣ ነገር ግን በእንደዚህ አይነት መንገድ እቀርባለሁ ብዬ አላሰብኩም ነበረ። የራሴን ስራዎች ሰርቼ እሱ ጋር ሄዳለሁ ምናምን ብዬ ነበር የማስበው። ነገር ግን ያው እንደ ቀልድ ሴፍ ፋንታው ልጅ ነኝ ብዬ ስጀመርኩ አጋጣሚ ሆነ ያ ቪዲዮ ቫይራል ሆነ ማለት ነው። መታይ ሲጀምር በዛው የሴፍ ልጅ ነኝ የሚለውን ነገር ቀጠልኩበት። እሺ፣ እስኪ ከሰራሃቸው ቪዲዮዎች ውስጥ አንድ አይተን እንመለስ። ብራዘር አንተ ራሱ ምን አስበህ ነው እንደዚህ ጥያቄ የምትጠይቀኝ? ምን አስበህ ነው? እኔ ሴፉ ፋንታውን አባቴ ነው ያልኩት አባቴ ስለሆነ ነው። ሴፍሻ አሁንም በድጋሚ የምለው ነገር ቢኖር እድሜና ጤና ይስጥ፣ አባቴ ስለሆን ኮራለሁ። በጣም ነው የምወድ ማከብረ አባቴ ሴፍሻ ሺህ ዓመት ኑር ነው። ትንሽ ከበድ ቢል ነገር ይመስለኛል። እና እንደውም ብዙዎች ሰይፉ ላይ ከቀረብኩ በኋላ ወይም ምን ይሉ ነበረ፣ የሰይፉ ጥሩነት የታየበት ነገር ነው። ምክንያቱም በሕግ እንኳን በወንጀል ሊያስጠይቅህ ይችል ነበረ የሚሉ ነገሮች አሉ። እና እንደሚያስጠይቅህ አታውቅም ነበር ወይስ እንዴት ነው? እስኪ እሱን ንገረ። ያው እኔም ቪዲዮዎቹን ተደጋጋሚ ከሰራው በኋላ ነው እንደዚህ አይነት ነገሮች የመጡት። ያው ስልሽ ብዙ ጊዜ የሴፉ ልጅ ነኝ በሚል ሰዓት ቲክቶክ ላይ ሰዎች እያዩ የሴፉ ልጅ ምናምን አይነት ነገር መልስ አላቸው። እና ያው እኔ ሾ ላይ ከቀረብኩ በኋላ ትላያቸው ዩቲዩብ ላይ ቪዲዮዎቹን ሳይ ኮመንት እያየው ነበር። እና ኮመንት ላይ ብዙዎቹ ያው የሴፉን መልካምነት፣ እኔም ምለው ያ ነገር ነው ማለት መልካምነቱ ደስ ይላል። ያው እኔን ማሳሰር ይችል ነበር ብዬ አስባለሁ። እንደ አንድ እንትን ያው ሶሻል ሚዲያ ቲክቶክ ነጻ ሚዲያም ቢሆን ማሳሰር ይችላል፣ ግን ያው ያን ነገር አላደረገም። ወንጀል ውስጥ ሊከትህ እንደሚችል ይሄ ነገር አላወቅኩም ነበር ያው በተደጋጋሚ ብዙ ጊዜ ዩቲዩብ ላይ ሀሰተኛ ነገሮች ይወራሉ ማለት እኔ ቪዲዮዎችን ስሰራ ቶሎ ይሉና ያው ሴፉን ፋንታው ልጅ አናገር ነው ሴፉ ፋንታው እንደዚህ ያደረገ ምናምን እያሉ ሀሰተኛ ነገሮች ዩቲዩበሮች ይሰሩ ነበር። ግን ያው እኔም እሱ ላይ ሴፉ ላይ እንዳልኩት ይህን ቪዲዮ ስሰራ አውቄ ነው ፈልጌ ነው የሰራሁት የሚል መልስ ሰጥቼዋለሁ ለሱ ለራሱ ማለት ነው። ስለዚህ ፈልግ ያደረኩት ነገር ነው። የሚመጣውም ቻሌንጅ ለመቀበል ዝግጁ ነበርኩ። ግን ያው እሱ መልካምነት በዚህ አጋጣሚ አይቻለሁ፣ ብዙዎችም ሲሉ ነበረ። መልካም ሰው ነው፣ አመሰግናለሁ በዚህ አጋጣሚ። እሺ፣ አንዳንድ የዩቲዩብ ቻናሎች ደግሞ አንተ የሰይፉ ልጅ ነኝ ብለህ ከለቀክ በኋላ እሱን ቪዲዮ ካዩ በኋላ የተለያዩ የሀሰተኛ ወሬዎችን ሲያወሩ ነበረ እና ኢንተርቪው አደረግ ነው ምናምን አይነት ነገር እና የአንተን ድምፅ ሁላ አስገብተው ሲሰሩ ነበረ እና ለእነሱ ምን አይነት ሀሳብ እንዳለ አንድ ቪዲዮውን ካየን በኋላ ስለ እሱ ደግሞ እንጫወታለን። ሰላም ጤና ይስጥልኝ ወንድማችን፣ እንደምን አለ? እግዚአብሔር ይመስገን አለሁ፣ ደህና ነኝ ወንድሜ። ከሚዲያ ነው የምደውልልህ። ምን ልተባበረ? እንደው ወንድሜ ሰይፉ ፋንታሁን አባቴ ነው እያልክ በቲክቶክ እንደዚሁም በዩቲዩብ ስታለቅ ሰምተናል አይተናልም። እና እውነት ሰይፉ ፋንታሁን አንተ እንደምትለው አባትህ ነው? እኔ የሰይፉ ፋንታሁን ልጅ ሆኜ እሱ ስንቱን እየረዳ እኔ ግን ፍርፋሪ እየበላሁ በረንዳ እያደርኩ ነው ያደግኩት። እንደው ሰይፉ ፋንታሁን ልጅነትህን አምኖ የሚቀበል ይመስልሃል ወንድሜ? ቢቀበል ባይቀበል ግን እውነታውን መቀየር አይቻልም።
የሰይፉ ልጅ ነኝ ብለህ ቪዲዮ ከለቀቅክ በኋላ አንዳንድ የዩቲዩብ ቻናሎች ሀሰተኛ ነገር አንተን አወራንክ እያሉ ነበረ እና እስኪ ምንድን ነው ያሉት? ያው እንግዲህ ያው ብዙ ጊዜ ሀሰተኛ ነገሮች በዩቲዩብ ላይ ይሰራሉ። ሲቀጥል ደግሞ እኔ አይደለሁም ብዬ ተናግሪ ነበር ቲክቶክ ላይ፣ ግን ሰዎች ሊያምኑኝ አልቻሉም። ያው ትመስላለህ የሴፉ ልጅ ነህ ምናምን ብለው ድርቅ ያሉ ሰዎች አሉ። ነገር ግን አሁን እንደዚህ ሰዎች አሁን ሴፉን ላይ ሁላ ተናግሪ ያለው የሴፉ ፋንታው ልጅ ልጁን አስደበደበው፣ ልጁን አስቀጠቀጠው በገንዘብ ምናምን እያሉ ሀሰተኛ ነገሮች፣ እነዛ ነገሮች ደግሞ ሲውል ሲያድሩ እውነት ነው የሚመስሉት። አዎ። እና ይሄ ነገር ተገቢ እንዳልሆነ እና የተሰማቸውን መረጃ ከመልቀቅ ይልቅ ያው እውነተኛውን ነገር ቢለቁ ብዬ አስባለሁ። እንደኔ ያው ያሉት እኔ ጋር ደውለው የሴፉ ፋንታውን ልጅን አገኘ ነው፣ ሴፉ ፋንታውን ልጅ አወራ ነው ብለው ነበር የለቀቁት። እና ሴፉ ፋንታውን ከሌላ እንደወለደኝ አድርገው እኔ በስልክ እንዳወራቸው አይነት ነገር አድርገው ነው የተናገሩት። ነገር ግን ያ ደግሞ እኔ አይደለሁም፣ ድምፁም እኔ አይደለም፣ ሀሰተኛ ነገር ነው፣ አስመስሎ የተሰራ ነገር ነው። እና ይህ ነገር ያው ጥሩ እንዳልሆነ እና እኔም እንዳልሆንኩ ብዙ ጊዜ ተናግሬያለሁ። በጣም ብዙ ሰዎች ታዋቂ ሰዎችን ሞቶ ሊሆን ይችላል ብዙ ሀሰተኛ ነገሮች ያወራሉ እና እንደዚህ አይነት ሀሰተኛ ነገርን ይዘው ገንዘብ ለማግኘት የሚሰሩ የዩቲዩብ ቻናሎችን እስኪ አንተ ምን ማለት ትፈልጋለህ? ምን አይነት መልእክት ማስተላለፍ ትፈልጋለህ? ያው እንግዲህ ሶሻል ሚዲያን በአግባቡ ብንጠቀምበት ብዬ አስባለሁ፣ እንደኔ ማለት ነው። ያው እኔም የመጣሁበት መንገድ ልክ አይደለም፣ እንደ አንድ ሰው እኔም ጥፋተኛ ነኝ። ያው ወላጅ አባቴ ሲሆን ወላጅ አባቴ ነው ያልኩት ሰው ያው ይቅርታም ጠይቄያለሁ። እና ልክ አይደለም ማለት እውነተኛ የሆነ ነገር ብናደርግ ለሀገራችንም ለእኛም ይጠቅማል ብዬ አስባለሁ። እና ልክ አይደለም ይሄ ነገር ይቁም ነው የምለው። እውነት ነው። እኛም እሱን ሀሳብ ነው የምናበረታታው። እስኪ ከሰይፉ ጋር ከቀረብኩ በኋላ የሰው ምላሽ ምን አይነት ነበረ? ሰዎች ምን ይሉሃል? ያው ብዙ ጊዜ ያው መንገድ ላይም ስሄድ አንዳንድ ቦታዎች ላይ ምናምን የሴፉ ልጅ ምናምን ነው የሚሉት። እና የሚገርማቸው አሁንም ነገር አሁን ላይ አሁን ራሱ ሰዎች ያላመኑበት ነገር አለ። ዩቱብ ላይ ያየው ነበረ ቪዲዮውን የሴፉ ላይ እና ኮመንቶችን ሳይ አብዛኛዎቹ ዲኤንኤ ካላረግካ እና ምንም ድጋሚ እሱ ላይ ቀርበህ ምናምን የሚሉ ሰዎች አሉ። እና ትመስላለህ እና በቃ ልጁ ነህ ምናምን አስክዶ ነው የሚሉ ሰዎች አሉ ኮመንት ላይ። አስክዶ በገንዘብ ነው እና ልጁ ነው ትመስላለህ ምናምን የሚሉ ሰዎች አሉ። እና እንደዚህ አይነት ነገሮች ነው የሚደርሱ። በጣም ከባድ ነገር ነው። መቼም ቪዲዮዎችን ወላጅ አባትህ ያዩታል እና እስኪ ምን አይነት ስሜት ነው ያላቸው? ምን አይነት ስሜት ተሰማቸው? አው ማለት እኔ ሴፉ ላይም ተናግሬ ያለው እኔ መጨረሻ ልጅ ነኝ ለቤቱ እና ፋዘር ደግሞ ያው እንደዚህ አይነት ኢንተርኔት ምናምን የሚጠቀሙ ሰዎች አይደሉም፣ ቴሌቪዥን ምናምን ነው የሚያዩት። እና ፋዘር የሴፉ ልጅ ምናምን የሚለውን ቪዲዮዎች አላየም። ያው ምናልባት ሰዎች እዚህም ብራዘር ስላለ እየደወሉ ምናምን የሴፉ ልጅ ነኝ እያለ ነው ሰዎች ምናምን ሲነግራቸው ነው እንጂ የሚሰሙት ያው ሶሻል ሚዲያ ቲክቶክ ላይ ምናምን አያዩትም ቪዲዮ ነው። ሰዎች ሲነግሯቸው ሳሁን የመጠራጠርም ነገር እኮ ይኖራል እና ሰዎች ከነገሯቸውም በኋላ ምንም አይነት ማለት ለቀልድ እንደሆነ ወይ ደግሞ የሆነ አይነት አቴንሽን ለመያዝ እንደሆነ ተረዱክ ወይስ ደግሞ? አዎ ማለት ያው ብዙ ጊዜ ይረዱኛል ቤተሰቦች እና የቀልድ እንደሆነ እነሱም ያውቁታል። ማለት ያው እዛው አጠገባቸው ሞኛ አንዳንዴ ቪዲዮዎች ምናምን ስለምሰራ የቀልድ ነው እንደሆነ ያውቃሉ። ያው ማለት እንደዚህ ጠንከር ያለ ነገር አያደርጉብኝም እኔ ላይ ማለት የምፈልገውን ነገር ለማድረግ እንትን የሚከብድ ነገርም የለውም። ለዛ ነው ምናልባት ያው በሰይፉ በኩል ያለው ነገር ትዳር አለው ልጅ ስላለው ምናልባት እሱ ላይ ያው ተጽዕኖ አምጥቶበታል ብዬ አስባለሁ። ያ ነገር ደግሞ ጥፋት ነው፣ ግን ደግሞ አቅ ነበረ ያው ይቅርታ እንደምጠይቅ አቅ ነበረ በጊዜው ሲደርስ ሁሉም ነገር አለ አይደለ ያው ልክ ባለፈው እንዳልኩት ህልም የሚባል ነገር አለ። በዛ መንደርደሪያ የሆነኛ ብዬ ስላሰብኩ ነው። አይ እኔ አሁን ነው በደንብ ያየሁት። እንዴ በጣም ወፍራም ነህ። መላጣ ከመሆን ይሻላል። ሰዎች ወደ ፊልሙ ሊያስገቡኝ ስላልቻሉ ነው ይሄንን ነገር የፈጠርኩት ብለህ ነበረ እና አሁንስ ምን ያህል ተሳክቶልሃል? እነዚህን ነገሮች ካደረግኩ በኋላ ተሳክቶልኛል የምትለው ነገር አለ? ያው ተሳክቶልኛል የምለው ነገር የለም። ምክንያቱም ከሴፉ ሾው በኋላ የምኖረው ላይፍ ያው
ተመሳሳይ ነገር ነው። በሰዎች ዘንድ ውቀና ምናምን ሊኖር ይችላል። ያው ሲቀጥል እኔ ውቀናውን ሳይሆን የምፈልገው ስራዎችን መስራት ፈልጋለሁ። ከልጅነቴም ፊልሙ መስራት ስለምፈልግ ያው አሰላ ልጅ ነኝ። አሰላ ነው የምኖረው እና አሰላ ላይ ብዙ ፊልሞችን ሞክሬያለሁ። ያው አልተሳኩም። ያው ትንሽ አነስ ያለች ሀገር ስለሆነች አልተሳኩም በዛ አይነት ደረጃ እና እዚህ መጥቼ ብዙ ፕሮዳክሽኖችን አናግሬያለሁ ፊልም እንዲያሰሩኝ እና ብዙ ሰዎችን ጠይቄያለሁ። ነገር ግን ያው ጊዜ ቦታ ይኖራቸው ምን ሰራ ከዚህ በፊት ምን አድርጋል የሚል ጥያቄ ይነሳል። ለዛ ነውና አሁን ላይ ለኔ ምንም የፈጠረልኝ ነገር የለም። ምናልባት ወደፊት የኔን ሐሳብ ተከትለው ያው ያሰሩኛል ብዬ አስባለሁ። እስኪ በድጋሚ አባቴ ነው ላልከው ሰውና ለቤተሰቦቹ ምን አይነት መልእክት ማስተላለፍ ትፈልጋለህ? ያው ይቅርታ ማለት ፈልጋለሁ በዚህ አጋጣሚ ቤተሰቦቹንም እሱንም መላው ኢትዮጵያንም ህዝብ ውሸት ነገር ስለሆነ ይቅርታ ጠይቄያለሁ። እና በድጋሚ አግኝቼው ከሱ ጋር አንዳንድ ነገሮችን ብሰራ ደስ ይለኛል። ያው እንደዚህ አይነት ሾዎችን ወደፊት አቀርባለሁ ብዬ አስባለሁ። ከፈጣሪ ጋር እና ይቅርታ ነው። በዚህ አጋጣሚ ያው የቲክቶክ ስሜ ኤፍአይሴፍ ልጅ ነው የሚለው እና ያው ለሁላችሁም ሊገርም ይችላል ይህን የቲክቶክ አካውንት ስሜን ዛሬ በእናንተ ፊት ያው ቀይራለሁ። እስኪ እንቀይረው። ያው እንግዲህ እንደምታዩት ስሜን ቀይሬዋለሁ በዚህ አጋጣሚ። በጣም ደስ የሚል ነገር ነው። ስምህን መቀየርህ በራሱ ምን ያህል ለይቅርታ ኮሚትድ እንደሆንክ ያሳያልና በዚህ አጋጣሚ ጥሩ ነገር እንዳደረግ መናገር ፈልጋለሁ። ቅድም ስናወራ ከአሰላ ነው ለዚህ ፕሮግራም የመጣሁት እያልከኝ ነበርና አሰላ በምን ሙያ ላይ ነው ያለኸው? ምን እየሰራህ ነው ያለኸው? ያው ካሰላን የመጣሁት ፕሮግራሙን እዚህ ለመካፈል አሰላ ላይ አሁን እየሰራው ያለሁት ፎቶ ቤት ተቀጥሬ ነው እየሰራ ያለሁት። ፍላጎት ስቱዲዮ ይባላል በዚህ አጋጣሚ እዛ ነው እየሰራ ያለሁት። የራሴን ፊልሞች ብሰራ ደስ ይለኛል ያው ሀገሬ ላይ ማለት ነው። ስለዚህ ካሜራማን ነህ ሊባል ይችላል ማለት ነው? አዎ ረዳት ካሜራማን ነኝ። በጣም አሪፍ። እስኪ ኤፍ ወደፊት ምን አስቧል? ወደፊት ምን ላይ ነው? ቅድም አርቱ ላይ ተዋናይ የመሆን ሀሳብ አለኝ እያልከኝ ነበር እና ከዛ በተጨማሪ ወደፊት ምን ለመሆን ነው ሀሳብ? ያ ወደፊት መሆን የምፈልገው ቅድም እንዳልኩሽ ያው ፊልሞችን መስራት እፈልጋለሁ፣ ማስታወቂያዎችን መስራት እፈልጋለሁ። ያው እንደውም በዚህ አጋጣሚ እኔን ማሰራት የሚፈልጉ ሰዎች ካሉ ሁልጊዜም ዝግጁ ነኝ። ያው ለመስራት ዝግጁ ነኝ እኔ በራሴ ማለት ነው። ታዋቂ ለመሆን ብዙ ነገሮችን ታደርጋለህ እና ምንድን ነው እንደዚህ በጣም ታዋቂ መሆን የፈለግከው? ታዋቂ ከሆንኩ በኋላ ምን ማድረግ ነው የፈለግከው ነው ወይስ በሰዎች መታወቁን ብቻ ነው የፈለግከው? ያው እንግዲህ እንዳልሽው ታዋቂ መሆን አይከፋም፣ ግን ታዋቂ ለመሆን ብዬ ሳይሆን ስራዎች መስራት እፈልጋለሁ። አጋጣሚው ሆነና የሴፉ ፋንታውን እድል ከፈተልኝ ማለት ነው ነገሮች ለመታወቅ። ነገር ግን የስራዎች መስራት እፈልጋለሁ። ቅድም ነግሬሻለሁ፣ ብዙ ፕሮዳክሽኖችን አናግሬያለሁ። አሰሩኝ ፊልሞች ብያለሁ፣ ማስታወቂያ አሰሩኝ ብያለሁ። እና ታዋቂነትን ብቻ ሳይሆን መስራት እፈልጋለሁ እኔ ፊልሙን፣ ምክንያቱም ከልጅነት ጀምሮ የመጣሁበት መንገድ ነበረ። እና በዚህ አጋጣሚ ቪዲዮ ቤት እሰራ ነበር በልጅነቴ፣ እና ቪዲዮ ቤት ፊልሞችን እያየሁ ስላደግኩ ያ ነገር ተጽዕኖ አለብኝ። በትምህርት ቤትም ደረጃዎች ምናምን ነገር ሞካክራለሁ እና ያ ነው ተሰጥኦ ብዬ አስባለሁ። ብዙ ስራዎችንም አቁሜያለሁ በአርቱ የተነሳ ብዙ ስራዎችን አቁሜያለሁ። የሆነ ስራ ጀምርና ከዛ የሆነ ሰው መጥቶ ፊልም ለምን አንጀምርም አይነት ነገር ሲል ያው ወደዛ የመሰብ ነገር እና ከብዙ ሰዎች ተጣልቻለሁ በፊልሙ የተነሳ ብዙ ጊዜ ሰዎች ልክፍት ነው ይላሉ። አዎ እና ፊልሙን ለመስራት ያህል ነው እንጂ ለመታወቅ ብቻ አይደለም። ስለዚህ የሆነ አይነት ተጽዕኖ ማሳረፍ ፈልጋለሁ፣ የሆነ ነገር መስራት ፈልጋለሁ በአርቱ ነው
ብለህ የምታስበው? አዎ፣ በአርቱ የተሻለ ነገር ለመስራት አስባለሁ። ያቅሜን ማለት ነው። ሁሉም ሲያቅም ነው የሞከረው። በጣም አሪፍ። የአሰላ ልጅ ነኝ እያልከኝ ነበረ እና አሰላ ደግሞ ብዙ የጥበብ ሰዎችን ብዙ ታዋቂ ሰዎችን ያፈራች ሀገር ነች እና ለምን እነሱ እንዲረዱ አላደረክም ነበር? ይሄኛው መንገድ ከመጠቀም ይልቅ እነሱ እንዲያግዙ ማድረግ አልቻልክም ነበር? ያው ብዙ ሰዎች እንዲያግዙኝ ጠይቄያለሁ። ያሰላ ሰዎችን አሁን እንዲህ ብያለሁ፣ እንግዲህ ስማቸውን ብዙዎችን ጠይቄያለሁ፣ ግን ለመርዳት ዝግጁ አይደሉም። ምናልባት ደግሞ ያሉበት ሁኔታ ሊሆን ይችላል እኔን ለመርዳት ያልቻሉበት። አንደኛ ወይዛ ሆኜ ማድረገው ነገር ያው ቀረቤት አይኖረውም ብዬ አስባለሁ ለፊልሙ እና ብዙ ሰዎችን ጠይቄያለሁ፣ ያገኟቸው ሰዎች። በዚህ አጋጣሚም ደግሞ እንደዛውም የረዱኝ ሰዎች አሉ። ፕሮዳክሽን ላይ ሄጄ ፊልሞችን እንድሞክር እንድሳተፍ ኦዲሽን ሎስት ያደረጉኝ ሰዎች አሉ። ያው እነሱንም በዚህ አጋጣሚ መልካምነታቸውን ለማመስገን ፈልጋለሁ። በጣም አሪፍ። እሺ፣ አሁን ደግሞ ወደ ሁለተኛው ሴግመንት ደርሰናል ማለት ነው። ምንድን ነው የሚሆነው? የኤፍን ምርጥ ቲክቶከር እንመርጣለን ማለት ነው። አብራችሁን ቆዩ። ፓፓያዬ ነሽ ፓፓያዬ ፓፓያዬ ነሽ ፓፓያዬ ፓፓያዬ ነሽ ፓፓያዬ